ሎክ ወደዚህ ተመልከት ወደዚህ ምን አረካት ገላታለሁ ትገላታለህ እገላለሁ ሌላስ እሷ የኔ ናት የስ ያንተ ናት የኔ ናት ኦኬ የኔ ናት ስንት ናችሁ እሷ ላይ እሷ ላይ ስንት ናችሁ 100 ሺህ ነን 100 ሺህ ናችሁ አዎ ምን አረጋችኋት ማህደር ውስጥ እባብ አስቀምጠናል አሃ እባብ አስቀምጠናል ትዳር በረሰካል እባብ አስቀምጠናል ማህደር ዘጋል አሃ ወይ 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 በምን ገባችሁት በምን ገባችሁ እሷን ብዙ ወንዶች እንዲፈልጓት አደርጋለሁ አሃ አሰቃያለሁ እዚህም ታስተኛታለህ አዎ እዛም ታስተኛታለህ አዎ ከወንዶቹ ጋር እዛም እዚህም ታረጋታለህ አዎ ለሊት መጣለሁ እገናኛታለሁ እገናኛታለሁ ወይ እናቷን እስር አድርጌ እስር አድርጋ እስር ቁልፍልፍ አድርጌ አልጋ ላይ አስቀረ ባሏነ ባሏነ ወይ እስኪ እስኪ አሳይ አቅምን አሳይ ሎክ ሎክ ወንዱን ይው ይው ቀናበል ቀናበል ወደዚህ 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 አሳይ አሳይ አንተ ባሏ ቀናበል ቀና ቀና እንደ ወንድ እየመጣ ብራት ተኛለ አዎ ሲጆና ሳይ እንዴት አረከው ጆና እናቷን እስር እስር አርጌ ቁጭ አሁን እናቷ ትፈታለች 100 ሺህ ናችሁ 100 ሺህ ጭፍራ አለ 100 ሺህ ጭፍራ አለ አዎ ኦኬ ሰዓት አልፏል አሁን ሎክ ምን እንዳረጋት ይችላል ምን አረካት አንተ ምን አረካት አርባ ሁለት አጋንንቶች ላይ ዋላ ያሉ ለሊት እንቅልፍ የላትም ሰላም የላትም ሁለቱንም ልቀቃቸው እና ሄደው እልልታ ጭብጨባ ሲያንሳል ከየት አገር መጣሽ እህቴ ፕሊዝ ካዳማ ነው የመጣሁት ካዳማ ነው እህቴ አዎ ብዙ ሰዎች እንዲማሩ ፈልጋለሁ ለሊት ለሊት እንደ ወንድ እየመጣ ብሮሽ ምተኛ አለ አዎ ለምናገረው ሰው አጣው ይመጣል ከኔ ጋር ተግቶ ይሄዳ እስኪ ቆይ ተረጋጊ ማን ነው ስምሽ እህቴ ሰላም ይትባላል ሰላም ሰላም ስሚኝ ካንቺ ጋር ተኝቶ ይሄዳል አንቺ አስበሽ አይደለም ምተኙ በሳምንት ነው በወር ነው በየቀኑ ነው በስት ጊዜ ነው ለዚህም ይመጣው መንፈስ ያ ለሊት ከሰባ ሰዓት ከስምንት ሰዓት በኋላ በሳምንት እንደዚህ ይመጣ ራስሽን አታቂም አሁን ቅልፍም የለም እና ራስሽን ትጠይዋለሽ አሁን ራሴን ገላለሁ ብዬ ብዙ ነቅ ራሴን አጠፋለሁ ዛሬ እኔ የሚራገፍ ነገር ካለ ይራገፋል ከኔ ላይ ብዬ እኔ መጣሁት የመጣሽው አዎ ጌታን አመስግኝ አሜን አሜን በህልማችሁ እንደዚህ አይነት ነገር አይታችሁ ህልምልም ህልምልም የሚባል ነገር የለም አጋንንት ነው ከአጋንንቱን ከላያችሁ ላይ ካላበረ አንዴ ከጀመረ አይሄድም እንደዚህ አይነት ሰው ደግሞ ፊዚካሊ አያገባም ቢያገባም ትዳሩን ይፈታል ገንዘብ ሉክ ገንዘብ የተባለ ነገር አይበረክትላትም ለምን ያስቀር ስሚኝ ምንም ነገር አይበረክትልሽም ምንም ተቀበይ ባዶ ያው በህልሙ እንደዚህ የሚያይ ሰው በፍጹም ሰክሰስፉል ስኬታማ መሆን አይችልም እዚህ ውስጥ ያላችሁ ሰዎች ያው እንደዚህ አይነት ነገር ጀምሯችሁ አይ ቆይ ምናምን ብላችሁ ህይወታችሁን እዩት አሁን እንደምትለው ነው ያላችሁት በጌታ በኢየሱስ ስም ይሄ ቃል ለማን እንደሚደርስ አላቅም ፈታዋቸው አሜን ፈታዋቸው አሜን በኢየሱስ ስም ይሄንን በሌሊት የሚመጣ አጋንንት ወገቡን ሰብር ያለው አሜን በህልም ላይ በኢየሱስ ስም የሚመጣ መንፈስ ከላያችሁ ላይ ተሳበረ አሜን እዴ ከዛሬ ጀምሮ ማፍራት ይሆንልሻል አሜን ይሄ እጅሽ ላይ ብክነት ያመጣው መንፈስ ተመቷል አሜን ታሪክሽ ተቀይሯል አሜን ህይወትሽ ነጻ ሆኗል አሜን አሜን ታያለሽ አሜን ደስ ይበልሽ አሜን ሰላም አሜን ተፈተሻል አሜን ለእናትሽ ሽን አጣጣፊ እናትሽ ያማታል ቤት ነጫለም ይቀርታል ቆይ ስሚ እናትሽን በሽተኛ ያረገው መንፈስ አንቺ ላይ ያለው መንፈስ ነው ይሄን መንፈስ ካንቺ ላይ ሳውሶጣ ከሷም ላይ ወጥቷል አሜን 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 በኢየሱስ ስም ፈውስ ተናገር ያለው አሜን ያጅጀል ኢየሱስ ጌታ ይባረክ አሜን ክብር ለጌታ ይሁን እቴ ከታ ጋር ነው መጣሽው አንቺ? አንቺ ቀዩዋ ተሚዛ እ? ተሚዛ ከማ ጋር ነው መጣሽው? ታቴ ባርካ እ? ታክስቴ ጋርና ታቴ ጌታ ልጅ አክስቴሽ እዛ ነው አክስቷ ማን ነው ስሟ? አያል
አያል ዛሬ በሉ አዲስ ነገር ሆኗል በናዝሬቱ ጌታ በሉ ኢየሱስ አሜን እሷ ራሱ ታስራለች ወደዚህ አስጠጋት እንደገና ኢየሱስ ይባረክ ማን ነው ስምሽ ማለት የትሽ ባል ነው እሱ እግዚአብሔር አምላክ ነይ ተነሺ አሁን ተፈተሻል ነጻ ነሽ ከየት አገር መጣሽ ከአዲስ አበባ አሁን ተፈተሻል ነጻ ነሽ ክርስቶስን አመስግኝ ምንሽ ናት እሷ እህቴ ልጅ እህትሽ ናት እህትሽ የእህቴ ልጅ የእህትሽ ልጅ የታናሽ እህቴ ልጅ እንዴት መጣች እዚህ እሷም ታማህቷ ይዛት መጣች ምን ዋንም ያማል ምንም አይታወቁም 42 አጋንንት ነበር እቺ ነው መሰለች ልጅ አሜን ተፈውሳለች ደስ አለ ተነስ ብለኝ እግዚአብሔር ይመስገን ሁሉ ግዜ ነው የተረጋጋመ የሚያስቸግራል የሚያስቸግራል አዎ ይመላለስ ነው ዛሬ ነጻ ናት አሜን ማህሌት ከዚህ በኋላ ተፈታለች አሜን አዲስ አበባ ነው የምትኖሩት አዎ ሱሉልታ ነው ሱሉልታ ጌታ ይባረክ አሜን ሶስታችሁም ይሉ ደስ ይላላችሁ እግዚአብሔር ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ